እየተፈጠርነው በውቀት ነው ወደ ምድር የመጣነው ያለማዳላት ፍጥረትን ለመርዳት ነው ከተቀረጸ ህግ በላይ ህሊና ዳኛ ነው ህሊናችንን ክደን ኃላፊነታችንን ዘንግተን ምድራችንን በድለን ሀገራችንን አሳልፈን ለአውሬ አንሰጥም ቸልተኝነታችን ዋጋ እንዳያስከፍለን ተጠንቀቁ እናስተውል በዚህ በክፉ ቀን ሰው የመሆናችን ምስጢር መክኖ ኢትዮጵያዊነታችን ተፈትኖ ተደናቅፈን ብንወድቅ ብዙ ነገሮቻችንን ብንነጠቅ እንደ ጥንቱ አባቶቻችን ተያይዘን እንነሳለን ደግሞም እንሻገራለን ዓለምን